ማን የሰራው ይሄን ፍርድ? ማን የሰራው? ማን የሰራው ይሄን ፍርድ? ማን የሰራው? በጣም ወድጆል። አሁን ያለ መንግስት ሁለቱም አለርጂክ ናቸው። እንኳን ዘንቦብሽ እንዲያውም ጤዛ ነሽ። እሳቸው እንኳን ዘንቦብሽ እንዲያውም ጤዛ ነሽ ብለዋል። እኔ ደግሞ ለማያቅሽ ታጠኚ ነው የምለው። ወንድሞች በቃ አልተገናኘንም። እንግዲህ ቻው። የተላከውን ጫት ፍሪጅ ውስጥ ከተቱልኝ። እኔ ልሞት እችላለሁ። መቃም ይቀጥላል። ይኸውላችሁ ይህንን ጫት 3500 ብር እየተባለ ነው። በክረምት ጫት ተወዷል። አረ ፍሬንዶች ምን ይሻላል? ጂንም ተወደደ፣ ጫትም ተወደደ። በ2013 በብዙ ተግዳሮቶች ቢያልፈም ለዘላቂ የዴሞክራሲ ግንባታ አመት ከሞላት በኋላ በወር ነው መቀጠል ያለበት። በሚቀጥለው አመት 20 አመት ከአንድ ወር፣ በሚቀጥለው አመት 20 አመት ከሁለት ወር፣ በሚቀጥለው አመት 20 አመት ከሶስት ወር እያለ አንዳንድ ወር እየጨመራችሁ ነው በየአመቱ መሄድ ያለባችሁ። ወንድ ልጅና ውሃ አንድ ናቸው። ስትቀምሷቸው ጣዕም የላቸውም፣ ግን ያው ለህይወት አስፈላጊ ናቸው። ወረበ ያሬቶ እኔ ሚላን አንተ ምን ነክቷል? ኧረ አልሞተም አለ። ግጥም ነው መሰለኝ ዛሬ ራሴን በጣም እያመመኝ። ግጥም አይደለም ያገርቷ ችግር ነው። እኔ ጋር አንድ መፍትሄ አለ። እኔ ሁሌ እንደገባው ሚስቴን በአግባቡ ከሳምኳት ራስ መታቴ ሁሉ ብትን ብሎ ይጠፋል። ይሄን ነገር ብትሞክር ለአንተም ይጠቅማል። እሱ ጋር ጠፋ። አሁን ምን ነው የሚመጣው? ይሄው እኔ ለመጠምጣት ብሄር ነው የሚበጀው። ጉተማ ጉተማ እንዴት ነበር? ጣፋጭ ነበር?
ታምርኩን ራስን ካመመ ቆይቶባልበት እንዴት ማለት እንዴት ልታውቁ ቻልክ ሚስት ተጠምታለች መሰለኝ ልቆ